ሌላ ቀን ራሴን ያዘኩኝ መስጣቸው ሴት ልጅ ትዳር ስትይዝ የገባውባት መዳም ጧት ሰዓት ሌላ ሰው ነበር የምሰለቸኝ ልክ አስቀምጬ ቀናስል ጠቅስ ያረ ዛሬ እንደተለመደው ማጫውታችሁ እዛ ያለው አስቂኝና አስገራሚ ታሪኮችን ነው ያው እንደነገርኳችሁ መዳም ሁሉ ጊዜ ለኔ ስራ ከጨረስኩኝ በኋላ ትምርት ታስተምረኛለች ለወደፊት ህይወቴ የሚጠቅመኝን የተለያዩ ነገሮች ተነግረኛለች ቁጭ አርጋ አንድ ጊዜ ይመናለችኝ በዛ ሰዓት ፋሽን ልብሶች ነበሩ ማለት ነው በዛ ሰዓት የሚለበሱ ከዛ በኋላ የኔ ልጆች ማማ ያገቡት ለምን መሰለሽ እናንተ የምትለብሱት ልብስ አሁን ወንዶቹ ስለሚጠሏቸው ነው ማለትም ጫማ በዛን ሰዓት እንደዚህ የሚያካክሉ ሙሉ በሙሉ ማለት ነው ሸራም ስኒከርም እንደገና ደግሞ ክፍት ጫማዎች ራስዎ ተረከታቸው ይሄን ነው የሚያክለው እና ይሄንን የሚያደርጓችሁ እንደገና ደግሞ ቲሸርት ሱሪ ራሱ ይሄ ሰፋፊ ምናምን እንትን የምትሉት ስለሚጣሏችሁ በእናንተን ያለበሱ ሙድ ይዙባችኋል ስለዚህ ነው እናንተ ደግሞ አማራን በንብላችሁ ስትለብሱ ተመልካች ታጣላችሁ ለዚህ ነው አለችኝ ከዛ በኋላ እንዴ መዳም እንዴት ማለት ነው ፋሽን እኮ ሁሌ ይቀያየራል ለምን እንደዚህ ልትይቻል ሰዓት ይሄው የልጆቼን ልጆች እያቸው በእነሱ ድሜኔ ሁለት ሶስት ወልጄ ነበር እንደገና አንቺም ብትሆኚ ሁሉ ግዜ ጄሴድ አንድ አይነት ከነሱ ጋር ነው የምትገዡ ማለት ነው ስለዚህ ሁላችሁም እንደዚህ ናችሁ አለች ኢቭን ሰተተኙ ራሱ የምትለብሱት ቆምጣ ቱታ እና ይሁን ራሳችሁን የሚከልል ነገር ነው የምትለብሱት አለች ቆይ መዳም እሺ የኛን እንደዚህ ያልሽ በእናንተ ጊዜ ምንድን ነበር የምትለብሱት አልኳት ሴት ልጅ ሴት የሚያስመስላት ልብስ መልበስ አለባት እና እኔ ለምሳሌ እኝ አለች በዚህ ድሜ የምለብሳቸው ልብሶች ጸጉሬኒ ጠፍሬኒ እያንዳንዱ ነገሬን በእናንተ ጊዜ በነበርኩበት ጊዜ ደግሞ አስብኝ ልብሱስ እሺ ደግሞ ቢጃማው ምን ችግር አለው አልኳት ሰው የፈለገው ነገር ለብሶ ቢተኝ ሰለ በፍጹም አለች ምክንያቱም አሁን እነዚህ አንቺ የምታያቸው የምትተኩሻቸው ቢጃማዎቼ እኔ ባሌ እያለ የነበሩ ቢጃማዎች ናቸው ሴት ልጅ ትዳር ስትይዝ ስስ ሆኖ ኮተን ሆኖ አትራክቲቭ መሆን አለባት አለችኝ ከዛ እኔ የመጨረሻ ገርማኝ እንደውም ሁልጊዜ ቢጃማዋን ሳጥብና ስተኩስ እንዴ አሁን እቺ ምን ያረግላታል በዚህ ድሜዋ እንደዚህ አይነት ቢጃማ የምትለብሰው ነው ወይስ ላለመጣል ብላ ነው ያልኩኝ በጣም ነበር የሚገርመኝ ማለት ነው ለካሷ ከነ ትርጉሙ ነበረ ቢጃማ እንደዛ እስካሁን ሳትጠል የምትለብሰው ማለት ነው እና እንደዛ መሆን ያለበት ከዛ በኋላ ባሏው ግዜ ለሷ ፍቅር ይኖራል እንደገና ደግሞ በቃ ሁሌ እንደወደዳት ይኖራል ጥሏት አይሄድም ወደ ሌላ አይወጣም ሁሉ ግዜ ባሏ ከሷ ጋር እንዲቆየ ማድረግ ያዘዴ ነው ይራሱ ብላ እንደዚህ አይነት ምክር ሁሉ ነበር የምትመክረኝ ማለት ነው እዛ ቀጥታ ስራ እንደጨረሱ ታጥበው ዝንጥ ብለው መጀመሪያ ራሳቸውን ስዕል አድርገው ነው የሚጠብቁት አረቦች ሲጀመር በናቹራል በታምራ ያጌጡ በተአምር የመጀመሪያ ነገራቸው ልክ ከንቀልፋቸው ሲነሱ ማለት ነው እንደዚህ አይነት አራት ማዘን ቦክስ አላቸው እሱ ውስጥ እንዳለ የሜካፕ አይነት የኩል አይነት የሊፕስቲክ አይነት ነው እያንዳንዱ ነገር ይዘው ሄዱና ቡናቸው ሲቀርብላቸው ድረስ እነሱ ቁጭ ብለው ራሳቸው ነው የሚስሉት የመጀመሪያ ጊዜ ማለት ነው የገባውባት መዳም ጧት ሰዓት ሌላ ሰው ነበር የመሰለችኝ እንዴ እህቷናት ወይስ ሌላ ሰው ነው ብዬ ከዛ ቡናዋን አፍልቼ ተመልሼ ስመጣ ደነገጥኩኝ ማለት ነው እንዴ ለካ በሜካፕ ነው እንዴ እሷን የምትመስለው ብዬ እና ሳይሳሳሉ እንትን አይሉ ለባሎቻቸውና ለወንዶቻቸው በጣም ትልቅ ክብር ነው ያላቸው ግን እንደዛም ሆኖ ያው እነሱ በእነሱ ብቻ አይወሰኑም ግን ሆነም ቀረም ትልቅ ቦታ ነው የሚሰጡት ለራሳቸው ዝነጣ ለባላቸው በጣም ትልቅ ብር ነው የሚሰጡት የተለየ ሆኖ ነው የሚጠብቁት ወላ ቤት ውስጥ የሚጨሰጣናል ልብስ ከታጠበ በኋላ እሱን ራሱ አጭሰውት ልብሱ ራሱ የሆነ የኛ የገጠ ሰዎች አልባብ እንዲሸት ነው ምናምን እንደሚሉት እንደዛ እንደሆነ አርገው ነው እንትን የሚሉት ማለት ነው ለህይወት የሚጠቅመኝ ለሁለት የሚጠቅመኝ እንደዛ አይነት ትምህርቶችን ሁሉ ነበር የምታስተምረኝ ማለት ነው እኔ አሁን የኛ ሀገር በእኛ ሀገር ትዳር ላይ ማለት ነው በሴቶቹ በጣም ነው መናደደው በቃ አገቡ ማለት አለቀ ማለት ነው ሁሉ ነገር ራሳቸውን እንዳለ ሙሉ በሙሉ ነው የሚጠሉት ስፔሻሊ ልጅ ከወለዱ በኋላ ለልጄ ነው መኖር ያለብኝ እያሉ በጣም ራሳቸውን ይጥላሉ ተዝረክርከው ሺቲ ለብሰው ግን መሆን የለበትም አረብ ሀገር በተአምር አንድ ነገር ስለ ራሳቸው እንዳላገባ ሰው ነው መጀመሪያም እንደነበሩ አሁንም እንደዛው ምንም አይነት ለውጥ የላቸውም አግብተውም ሳያገቡ ለራሳቸው በጣም ትልቅ ቦታ ነው የሚሰጡት እንደዚህ ነው መሆን ያለበት ወደፊት እኮ ነው ገና እንጂ አሁን እኮ እኔ እንደዛ ቤት እንደዛ እንዳረግ አፈልግም
ምክንያቱም ለልጆቿ ተፈራለች። ስለዚህ ግዴታ እንደዚህ ነው መሆን ያለበት ተለኛለች። በዛ ሰዓት እኮ ልጆቿ ገና ልጅ ናቸው፣ በዛ ላይ ተማሪ ናቸው። ገና አላገቡም ብላም ተጨነቀላቸው። ልጆች የመጀመሪያው 20 አመቷ ነው፣ ሁለተኛዋ 18 አመቷ፣ ሶስተኛዋ ገና 12 አመቷ ነው። እሷ በልጅነቷ ስላገባች እነሱ ለምን ብላም ያስጨነቃት እንጂ በጣም ዘናጮች ናቸው። ለኔ በዛ ሰዓት እነሱ በጣም ዘናጮች ናቸው። አለባበሳቸውም ደስ ይለኛል፣ ስታይላቸውም ሁሉ ነገራቸውም ማለት ነው። እሷን ግን የኔም ሆነ የነሱ ደስ አይላትም ማለት ነው። በዛ ሰዓት እስከዚህ ደረጃ ነበርም ታስተምረኝ እና ይሄ በጣም ይገርመኛል። ውጭስ ምንድን ነበር የምትለብሱ ስላት፣ ውጭስ ሴት ልጅ እንትን አጠር ያለ ቤቢ ኮትና ጉርድ ቀሚስ ባቷን የሚያሳይ መልበስ አለባት እና ሴት መምሰል አለባት አለችኝ። ከዛ እኔ ደግሞ እንዴ መዳም፣ እኛ ሀገር አሁን እንደዚህ የሚለበሰው ወይ ትልቅ ግብዣ አለበለዚያ ደግሞ ሰርግ ስንጠራ ነው። በተረፈ ዝም ብሎ ሁሉ ቀን እንደዚህ አይነት አለባበስ አይለበስም፣ ምክንያቱም ይሄ ፕሮቶኮል ያለው ልብስ ነው፣ እንደዚህ አይነት አይለበስም ስላት ሳቀችብኝ። እና ምን ችግር አለው እንደዚህ ካለበሽ በቃ መዳም ማለት ነው እንደዚህ ወደምትለብሰው ነው ወደፊት ትዳር ብትይዥ ባልሽ የሚያየው ወደ ውጪ ነው ስትለኝ፣ ከዛ ሳቄ መጥቶ እንዴ ይሄዳል እኔ ምን ጨነቀኝ ስላት ተስቃለች። አይ ለነገሩ ፍሪ ስደርሽበት ያኔ ይገባሻል፣ ማማ ምን ብላኝ ነበረ ብለሽ ታስቢያለሽ አለችኝ። እሷ ባል ነበራት ማለት ነው፣ ዳኛ ነበረ ባሏ እና ሞቶባት ነው ብቻዋን ነው ልጆቿን ያሳደገችው። በጣም ከበባድ ስራ ሰርታን ያሳደገችው ስትነግረኝ ያለፈችበት ህይወት በጣም ነው የምታሳዝነው። እና እዛ ሀገር በጣም ጦርነት ስለነበረ ችግር ነበረ እና ባሏ ደግሞ ከፍተኛ ዳኛ ነበር የዛ ሀገር እና ሁልጊዜ ሞት የሚፈርደው እሱ ነበረ። ምን ሆነው ነው ባልሽ የሞቱት ስላት በልብ ድካም ነው ያኔ አለች። በቃ እሱ በጣም ጥሩ ሰው ነው አለች። ምን አይነት ፊልድ ነው የመረጥኩት ይላል አለች። ሰው መግደል ላይ ለመፍረድ ሌሊቱም ሙሉ ሲያጨሳድሮ ረሻ ተጨናንቆ ነው የሚፈርደው አለች። ከዛ በቃ ማጨሱ ከአቅሙ በላይ ሆኖ የልብ ድካም ነው የገደለው አለች። ሁለቱ ትልልቁ ልጆቿ የአባታቸውን ወርሰው ነው፣ ሎየሮች ናቸው እዛ ሀገር። ሌላው ደግሞ በጣም የሚያስገርም ነገር አንድ ጊዜ ማውንቴኒርን ስንመጣ በሩ ማውንቴን ስንሄድ አርብ አርብ እንሄዳለን፣ ከዛ በኋላ እሁድ ወደ ማታ ነው የምንመለሰው። ከዛ በአጋጣሚ አንደኛው ልጇ ቤት ቀርቶ ነበር ማለት ነው። ለካ መርዝ አድርጎ ነው የሄደው ቤት ውስጥ ማለት ነው። ከዛ በኋላ ልክ በሩን ስንከፍት እችን የሚያካክሉ ጀምሶች አይጥ። ከዛ እነሱ ጥንንጥንንጥ እንትን ነው የተደረገው በካርቶን አራት ማዕዘን ቆርጦ ማስቲች አርጎ ማስቲቹ አጣቋቸው ገድሏቸዋል። ልክ ብቻ በሩን ከፈተች ና ገባ ስል አንዷ ዋ ብዬ እቃውን ወርውደው የሮኩን ወደኋላ ተመልሼ በደረጃ ስምንተኛ ፎቅ ነው ማለት ነው ያለንበት። እታች ስደርስ ለካ ከላይ ደውለው ያዛት ፍሪን እየወረደች ነው እየሮጠች ያዟት ተብለው እንትኑ ጥበቃውና ሚስቱ እታች ቆመዋል። ከዛ ሁለቱም ልክ በሩ እንደወጣ ስል የታቹን የመግቢያውን ግጥም አድርገው ያዙኝ። ለካኮኝ ስላቸው እንዲ አንቺ የሞተ እኮ ነው የሞተ አይጥ ነው ምን ሆነሽ ነው? ቆይ እየመጡ ነው ሚስተርና መዳም እየመጡ ነው ቁሚ ያሉ እነሱ በሳቅ ማለት ነው ባልና ሚስቶቹ እናጅን ይዘው በሳቅ ድክም በብረው ሊቦቱ። ከዛ ሊቀቁኝ እያልኩ ስታገራቸው መጣ ሚስተሩ። ከዚያ ዜና ፌሪ ምን ሆነሽ ነው? መርዝ አድርጌ እኮ ሂጅ ሞተዋል እኮ ያምሻል ምን ሆነሽ? እኔ የሞተውንም አይደለም በስዕልም በቴሌቪዥንም ማየት አልፈልግም እኔ አልፈልግም ስለው ደንግጦ እሺ በቃ ነኝ። ከዛ በኋላ አንቺ አትነኪም እናጸደዋለን እኛ አለ። ከዛ ደወለና ለእናቱ እንደዚህ ብላኛለች ሲል አጽድታ ጨርሳ በሊፍት ይዞኝ ወጣ ማለት ነው። ሲከፍተው ምንም ነገር የለም። ቀስ እያለ ከኋላው እጄን እየጎተተ ሲል አነሳስታ ጥለዋለች፣ ምንም ነገር የለም። ከዛ በኋላ ገባሁኝ ቤት ውስጥ ማለት ነው። የአገር ህዝብ ግብዣ ተጠርቶ ነበረ። ከዛ በኋላ ምሳ በልተው ሲጨርሱ ምን ሲሉ ቡና አፍሊና ነ ያሉ። እሺ አልኩኝና ህዝቡ በተሰበሰበበት ምግብ በልተው ጠጥተው ቡና እንደዚህ አይነት ሶፋ ያለው ጋር የሚደረደሩት ሌላ ቀን ራሴን እያዞርኩኝ የምሰጣቸው የዛን ቀን አትስጭን ፍሪ እኛ ራሳችን እንወስዳለን እዛ ጋር ቁጭ አድርጌዋለኝ። ከዛ እኔ ፊቴ ወደዚህ ዞሮ ነው የማስቀምጠው ማለት ነው። እሱ ከኋላ እዛኛው ሶፋ ላይ የተቀመጠው ልክ ካስቀምቼ ቀና ስል ጠቅ ሲያደርግ በሬ ሞት እብድን ብታክል ጀምር
የዘልዬ አልጋት ሶፋው ላይ። ከዛ በኋላ ደግሞ እንደገና እሱ እንደዚህ ሲያስለቀ እየዘለኩ እዛ ጋር እየዘለኩ እዚህ ጋር። ከዛ መጨረሻ ላይ እናትየው ተነስታ ጩኸቷን አውጣና ጣለው ጩኸቷን። የመጨረሻ ድብቅልቁን አወጣሁት ቤቱ ማለት ነው። ከዛ በኋላ ብድግ አደረገና በረንዳው ጣለ። ይኸው እያየሽ እንድጠላት እያየሽ እንድጠላት ብሎ ወደ ታች ወረወራት ማለት ነው። ከዛ እኔ እዚህ ቤት አልሰራም አልፈልግም ወደ ሀገሬ ነው የምሄደው እያለቀሱ እየሮጥኩ ወደ ኪችን። ከዛ ተከትለውኝ መጥተው እንደ አሻንጉሊት ናት እኔ እኮ ልጫወትብሽ በሬ ሞት የሚሰራ አሻንጉሊት ነው ሲለኝ፣ አልፈልግም እኔ አሻንጉሊትም ቢሆን አንተ የማትወደውን ነገር አትወድም አይደል? ለምንድን ነው እንደዚህ የምታደርገው? እኔ ባለፈው ስለማልወድ አይደል ወይ እንደዛ እንትን ያልኩት? በስዕልም አልኩት በቴሌቪዥንም አልወዳትም፣ በቃ አይኗን ማየት አልፈልግም አልኩኝ። ከዛም በኋላ በቃ እሺ ይቅርታ ብሎ ለመነኝና ገብቶ ቁጭ አሉ ማለት ነው። ከዛ ስራችንን ጨርሰን ተረጋግቼ ምን ብዬ እንትን ስል፣ ከዛ ደግሞ ልጁ መጣና ይሄ ብስኩት ነው የሚመስለው ቆርቆሮ እንደዚህ ክዳን ያለው ማለት ነው። መጣና ፍሪ ይሄንን ክፈችልኝ አለ። ከፈት አለኝ አለኝ። ምንድነው እሱ ብስኩት ለልጆቹ ልሰጣቸው ነው ክፈችልኝ አለኝ። ኧረ እኔም ቢያለኝ ብታገረው ብታቀረው በቃ ነይ ሳሎን ነይ እና በእንትኑ ብሎ አውቆ ማለት ነው ይዞኝ ሄደና አነሳና እሱን ሰጠኝና በዚህ ክፈችው አለኝ። በሱ ከፍች እንደዚህ እንደዚህ ታቀ ክፍት ታረገው እድም ያክለባ የደነገኩኝ እናንትነኩና ከዛ እሰይ እኔ እባብ አልፈራም አልኩ ተናድጄ ማለት ነው። በጣም አናደውኝ እንዴ ጭራሽ እባብ አልፈሪም አለኝ። አልፈራም እኔ ጀምስ ነው እንጂ ፈራው እባብ አልፈራም አልኩት። ገርሟቸው በሳቅ ሊሞቶ የሚፈራውን ትተሽ የማይፈራውን እንዴት አሉኝ። በቃ አልፈራም እኔ እባብ አልፈራም፣ ግን ሁለተኛ እንደዚህ ካረጋችሁኝ አልፈልግም ብዬ የምሬን ማለት ነው የምሬን ገባሁኝና ወደ መኝታ ቤቴ ልብሴን ሳነሳሳ መጣች መዳም፣ ቤቱን ድብርቅ ምቁን አወጣችሁ። እንደዚህ አይነት ነገር አልፈልግም። ለምንድን ነው እንደዚህ የምታደርጉት? ልጅቷ አልወድም ብላለች። አንደኛ በሽታ ብትወድቅስ፣ ሁለተኛ ደግሞ ብትሄድ እኔ ነኝ የምጎዳው ብላ በቃ የምሯን ተጣላች ማለት ነው ከሁሉም ጋር። እኔ ቁጭ ብዬ አልቅሼ አልቅሼ፣ እኔ መጫወቻ ለእናንተ ፊልም ነኝ ወይ እየመጣችሁ እያንዳንዱ ነገር እንትን እያላችሁ እንደዚህ የምትጫወቱብኝ? እኔ ካልፈለጋችሁ አገር ይሄዳለሁ እንጂ እንደዚህ አይነት ነገር አልፈልግም ብዬ የመጨረሻ አለቀስኩኝ ማለት ነው። ሪቻ ራሱ ለምንድን ነው እንደዚህ የምታደርጉት? ምክንያቱም በቃ አልወድም ካለች አልወድም ነው። ልጅቷ ወላ በዚህ ብትዘልስ ምናምን ብላ የመጨረሻ እሷም አብራ ተባብራ እንተናለችልኝ ለልጁ የመጨረሻ ማስጠንቀቂያ ሰጠሁት ማለት ነው። ከአሁን በኋላ እንደዚህ አይነት ነገር ብታደርግ በተአምር አልቀመጥም፣ አሁንም እናት ስለለመነችኝ ነው አልኩት። ከዛ የዛን ቀን ስራ አልሰራም ብዬ የመጨረሻ ተናጀ ቤት ክፍሌ ገብቼ አልቅሼ አልቅሼ በዛው ተኛው። ብትለኝ ብትሰራኝ ቢለምኑኝ ወላ ምግብ አልበላም ወላ አንድ ስራ አልሰራ እንደዚህ አይነት ነገር አልፈልግም ብዬ ተናድጄ አደርኩ ማለት ነው። እና ይሄ በጣም የማረሳው አጋጣሚ ነው። ላይ ላይ እንደዚህ ወድቆ ተዘርግቼ እንደዚህ መነሳት አቅቶኛል። ክብሪቴን እንደዚህ ይዤ ልክ እንደዚህ ስለኩሰው መስታወት ራሴን ሳየው የባሰ ዋ